እኔ የመጣው ከአርሲ ክፍለ ሀገር ነው። እኔ ከዚህ በፊት እዚህ ግንቦት 29 እና ሰኔ 1 እዚህ አምልኬ ነበርና የሄድኩት። ልክ በሁለት ነው የሄድኩት ወደ አርሲ ክፍለ ሀገር። ከዛ ከሄድኩ በኋላ ልክ በሶስት ማታ ኃይለኛ ህመም፣ ብርድ የሚል ህመም መታኝ። ከዛ በቃ መቋቋም አቃተኝ። ሐሙስ ለአርብ ነው። አርብ ዕለት በጣም ሲያመኝ ዋለ። በቃ አካባቢ ላይ የሆነች ሰው ሞታ ነበረና እዛ ቀብር ሲሄድ ጣለኝ፣ ወደቅኩ። ከዛ ሰዎች ተሸክመውኝ የቤት ሁሉ ሲያስገቡኝ ምንም አላቅም። እጄ አይታዘዝም፣ እግሬ አይታዘዝም። በቃ ምንም ማድረግ አልችልም። በቃ ከፍተኛ የሆነ ህመም፣ እኔ በፊታም የሚያላቅም እንደዛ ያለ ህመም ማለት ነው። እና ልክ አርብ ቀን እንደዛ ሲያመኝ ዋለና ቅዳሜ ወደ አካባቢያችን ወዳለው ሆስፒታል ሄድኩኝ። ሆስፒታል ሲሄድ ከፍተኛ ደም ግፊት አለብህ አለኝ። ከዛ ኩላሊት ኢንፌክሽን አድርጓል አለ። ከዛ ሳምባ ምች አለብህ አለ። ግሉኮስ ሁሉ ተሰካብኝ፣ ግሉኮስ ሁሉ ጨረስኩኝ፣ መርፌ ሁሉ ተሰጠኝ። ወደ 1500 ብር ጨረስኩኝ። ምንም ለውጥ የለም። ከዛ ተመለስኩኝ ወደ ቤቴ፣ ወደዛ ወደ ሴሩ ወረዳ የሚባለው ተመለስኩኝና በቃ ምንም ሊያስታገስልኝ አልቻለምና እንደዛው እያልኩ አርብ ቀን በ11 ጠበቅኩኝ። ከዚህም ያው ቃል ነበረ፣ ልክ 3 ሰዓት ላይ ዘራችሁን ዝሩ የዶርቃ ቅባት ያገኛችኋል ተብሎ እንትን ስላለ ነውና በጉጉት ስጠብቅ ቆየሁኝ። እንደዛው ያመኛል፣ ምንም ለውጥ የለም። ሐኪም ቤት ሲሄድ መልሶ ይጥለኛል። ሐኪም ቤት ራሱ ብዙዎች ነርሶች ሁሉ ተንጫጭተዋል። በቃ እያሸለበኝ እኔ ምንም አላውቅም። ሰዎቹ ተንጫጭተው ውሃ ሲደፉብኝ ነው የምነቃውና በጣም ያመኝ ነበረ። ታዲያ አርብ ዕለት ልክ 3 ሰዓት ላይ እንደዛው ሽንት ቤት መሄድ አልችልም። በቃ ሰውነቴን መቆጣጠር አልችልም፣ ባላንሴን መጠበቅ አልችልም። ከዛ በቃ ሽንት ቤት ደርሶ ለመመለስ እኔና ጌታ ነን የምንተዋወቀው፣ አልችልም። ተንቀጥቅጬ ነው በቃ ቶሎ ተመልሼ ቤት እስከምደርስ ድረስ ስጋት ነው ወይ ይጥለኝ ይሆን የሚል ነውና ሐሙስ ዕለት ለአርብ ማታ ብር እንዴት ሄጄ ላውጣ ከባንክ ቤት? በጣም ይከብደኝ ነበረና ባለቤቴን በቃ እኔ እያመመኝ ስለሆነ ወደ ላይም ሄጄ መታየት ስለምፈልግ እባክሽ በቃ ከጎኔ ሁኝና ከወደኩ ታነሽኛለሽ፣ ሄደን ብር እናውጣና መሄድ አለብኝ አልኳት። እሺ አለችኝ። እንደዛ በቃ ጎን ጎኔ ነው የምትሄደው። ልክ እንዲህ ግልብጥ አድርጎ በጭንቅላት የሚደፋኝ ነው የሚመስለኝ። ይሄ ጭንቅላቴ በጣም ነው የሚከብደኝ፣ ከኩንታል በላይ ነው የሚከብደኝና እንደዛ ያቺን ከራሴ አካውንት ከጉድለቴ 500 ብር አወጣሁ። እሷ ደግሞ ከራሷ አካውንት የሚሄድበትን ብር ወደ ራሴ ወደ እኔ አካውንት ትራንስፈር አረገችልኝ። ከዛች ከኔው ላይ ማታ ልክ 3 ሰዓት በጉጉት እንደዛው እያመመኝ እየጨከንኩ ጠበቅኩኝ። ነቢዩ መጣ ልክ 3 ሰዓት ላይ እዛ ቲቪው እንትን ላይ እንደዚህ አድርጌ በቃ አሜን እላለሁ። ነቢዩ ያው ይላል ጤና ጉድለት ያለባችሁ ትፈወሳላችሁ፣ የዶርቃ ቅባት በአሁን ሰዓት ያገኛችኋል፣ ልክ ይህንን በምታስገቡበት ሰዓት ለውጥ ታገኛላችሁ ሲል እኔ አሜን ነው በቃ አሜን ብቻ ነው አሜን ነው የምለው። እና ልክ ያንን እንደተናገረ አደርኩኝ። በማግስቱ ቅዳሜ ነው አርብ ማታ 3 ሰዓት ላይ ነውና የተነገረው። አርብ ዕለት ጠዋት እንደዙ አሁንም ባንክ ቤት ምናልባት እኔ ከዛ አካውንት ማውጣት ስለማልችል አንቺም ከአንቺ አካውንት አውጪና ብሩን ስጭኝና ወደ ናዝሬት ሄጄ መታየት አለብኝ አልኳት። ያችን እኔ ደግሞ የተጸለየባትን ብር ደግሞ ወደ አካውንት ለማስገባት ከዛው ከቲቪው አካውንት ላይ ንግድ ባንክ ወሰድኩና አስገባሁኝ። እዚሁ ኪሴ አድርጌ የቤት አልገባሁም። እቃ መኪና ያስኩኝ፣ መኪና ውስጥ ነው እቃ የኔ የሰጡኝና ከሴሩ ወጥቼ በሌ የሚባለው ከተማ ስደርስ ያ እንደዛ ባላንሴን የሚያቀተኝ ነገር የለም፣ ጠፋ። እኔ ራሱ ገረመኝ። በፊት ሰው አብሮኝ አለና
እንዴት ነህ ይላል ደኔ እኮ ለቀቀኛል እኮ ለቆኛል የለም አልኩ ከዛ ዲ ወንድሞቼ ራሱ ነበሩና እንከተለህ ምናምን ይላሉ አይ እኔ እስቲ ቆይታው መጣሁኝ እንደዛው ናዝሪ ገባሁኝ ቅዳሜ ለት ነው ያችኑ እቤቴ አልገባሁም ያችኑ እንዳስገባው ነው ወደዚህ ወይ መጣሁት የመጣሁት ወደ ከፍተኛ ህክምና ለመታየት ነው ግን ውስጤ የሚለው ህክምናን አሳየኝ ምናልባት ቢጸናብኝ እንኳን ገስታውስ ነው እንጂ ምገባው እዛ ራሱ ያወጣሁት ምን ያደረገልኝ ነገር አለ ብዬ በውስጤ ስላመንኩኝ የለም መኪና ውስጥ በፊት ማውራት አልችልም ራሴን ተቀቋቁሜ መቆም አልችልም መቀመጥ አልችልም ከልጁ ጋር ይዞይ ከመጣው ጋራ ወሬን እየሸከሸኩ እስከ ናዝሬት መጣው ከዛ መጣሁኝ አረፍኩኝ አሁን በድንገተኛ ላስገባህ አለኝ እሱ አይ አይደለም እስቲ ቆይ በድንገተኛ አሁን እኔ ምንንም በሽታው የለም ምን ብዬ መናገር ይችላልው ለማንኛውም እሁድ ታያለው አልኩት እሱን እሁድ ልታይ ረፍት ስጠኝ አልኩት እሺ በቃ እሁድ አለኝ እሁድ ለታነክቶም ሲል ምንም ይል ራስ ምታቱ የለ ያ እንደዛም ያደርገኝ የለም ስለዚህ አሁን እንሂድ አሉኝ እንዴ ለዶክተሩ ምን ብዬ ነው የምናገረው የለም እኮ አልኳቸው የለም ስለዚህ ከዛን ቀን ጀምሮ ይሄው ሰላም ነኝ በፊት እንደዛም አልችለው ሰው ባላንሴንች የማልቆመው ሰው ይሄው እስከዛሬ ቆሜ አለው ለኔ ደረሰው እግዚአብሔር ለናንተ ይድረስ አው ዛሬ ህክምና ብንሄድ ብዙ ብር ሊጠይቀን ይችላል ያ ብር ግን አድንም እምነት ግን አዳይ ነው እምነት ያድናል በቃ አው ዋና ትልቁ ነገር ምንድነው እምነት ነው እመኑ እግዚአብሔር ይችላል አሜን እግዚአብሔር ይችላል አቃለሁ አወራረዳለሁ እኔ ብዙም ጊዜ መጣለሁ እዚህም አመልካለሁ ብዙም ጊዜ እየመጣሁ ነው አምናለሁ ስለዚህ እምነትን የሚያህል ትልቅ ነገር የለም እመኑ እግዚአብሔር ያድናል አው ለኔ ደረሰ ለእናንተም ይدرس እውነት እኔ ሌላ ነገር ምንም እምለው ነገር የለም ይሄ ዘር የሚሉት ነገር ትልቅ ቤታችሁን አጓዳችሁን ፈትሾ ፈታችሁ ብዙን ጉድለታችሁን የሚሞላ ነውና እውነት እኔን እመኑ አድርጉ ይሆንላችኋል አው ስለሆነልኝ ነው የምናገረው እኔ ሃሌሉያ በእውነት እንደዛ ችዬ እውነት ምንም ነገር አይታየኝም ነበር ምንም ነገር አይታየኝም ነበር ግን እድን ይሆን ብዬ ነበር ጥያቄ ግን ይችላል እግዚአብሔር አድኖኛል አው እግዚአብሔር ያድናል አው እግዚአብሔር ለኔ ያደረገ ያድርግላችሁ ለጌታ ከፍ ያለ ለልታና ጭብጨባ አምጡ ኢየሱስ ክርስቶስ የተባረከ ይሁን ሲያንድ ሰው ጮክ ብሎ ኢየሱስ ያድናል ይበል የሚገርም ምስክርነት ነው አርብ በቀጥታ ስርጭት በጣም ብዙ ሚሊየን ሰዎች ናቸው ሲያዩ የነበሩት ገና ምስክርነቶች በብዙ በስልኮችም እየደረሱን ነው በዚያ አጋጣሚ ምስክርነት ያላችሁ ሰዎች ፈጥናችሁ በተለይ በዶርቃ ቅባት እግዚአብሔር ያገኛችሁ ሰዎች መታችሁ መስክሩ ይሄ ህያው ምስክር ነው እጆቻችሁን አንሱና ፈውስህ ለዘላለም ጸንቷል በሉ አሜን አሜን ተናገሩ እንደገና ፈውስህ ለዘላለም ጸንቷል በሉ አሜን በኢየሱስ ስም በሉ አሜን ነጻ ነው በሉት አሜን ያው ብዙ ሰው ነው የተገረመው በሱ ፈውስ ምክንያቱም ከባድ አመጣጥ ነበር የመጣው ግን እግዚአብሔር አምላክ ስለ እምነቱ ስለ ዘሩ እግዚአብሔር አይቶ የተናገረውን ቃል አድርጓል እግዚአብሔር ይባርከ ደስ ይያላችሁ ያጨበጨባችሁ አሜን ወንድማችን እግዚአብሔር ይባርከ ተባረክ ዋው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ